ሻሎም ቅዱሳና እግዚአብሔር ቤተሰቦች ከላይ የሚመጣው ሁሉም በላይ ነው በሚል ቲም ለንደን ቤተክርስቲያን ኮንፈረንስ ማዘጋጀቱን ልንገልጽልዎት እንወዳለን። ይህ ከ23 እስከ 25 ጁን 2017 የሚደረግ መንፈሳዊ አገልግሎት አርብና ቅዳሜ በፒሚልኮ አካዳሚ እንዲሁም እሁድ በሴንት ሄለንስ ጋርደን ሴንተር ኢንስቲትዩሽን ለሚሆን ልንገልጽልዎት እንወዳለን። በለዚህ የተለያዩ አገልጋዮችና ዘማሪዎች ይገኛሉ። ፓስተር ታሪኩ ቴድሮስ ከኢትዮጵያ፣ ፓስተር ምረም ወልደ ሐዋርያት ከካናዳ እንዲሁም ዘማሪ ተመስገን ማርቆስ ከአሜሪካ፣ ዘማሪት ሃና ተክሌ ከኢትዮጵያ በለቱ ይገኛሉ። እንዲሁም የተለያዩ አገልጋዮች ከዩኬ ሬማ ቤተክርስቲያን በዚህ ኮንፈረንስ ላይ ያገለግላሉ። ይህ ድንቅ የሆነ ልዩ መንፈሳዊ አገልግሎት እንዳያመልጥ የበረከቱ ተካፋዮች እንዲሆኑ በክብር እንጋብዛለን። ሻሎም። Yeah, I'm gonna fall in love.